ሰላም ውድ አድናቆች ቤተሰቦች፣ እንዴት ናችሁ? አድናቆች ቪዲዮ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ እንዴት አድርጋችሁ ኮምፒውተር ላይ ባክግራውንድን በጣም በቀላሉ መቀየር እንደሚችሉ አሳያችኋለሁ። ከዛ በፊት ለቻናሉ አዲስ ናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ ቻናሉ ትደግፋላችሁ ማለት ነው። አሁን እዚህ ጋር የምትመለከቱት የቀየርኩት ባክግራውንድ ይህን ይመስላል። እናንተ ጋር የተለያዩ የራሳችሁን ኢሜጆች መጠቀም ይቻላል። እንደዚሁም ከራሱ ከኮምፒውተራችሁ ላይ የምታገኟቸው ስላሉ እሱ እንዴት መቀየር እንደምችሉ ነው የማሳያችሁ። ምንድን ነው የምታደርጉት? እዚህ ባዶ ቦታ ላይ መጣችሁ፣ ራይት ክሊክ ትነካላችሁ። በመቀጠል እዚች ጋር ከስር የምትመለከቷት ፐርሰናላይዝ የምትላለች እሷን ትነካላችሁ ማለት ነው። ከዛ በቀጥታ ወደዚህኛው ሴቲንግ ነው የሚወስዳችሁ። እዚህ ከመጣችሁ በኋላ የምትመለከቱት ባክግራውንድ የሚል አለ፣ እሱን ትመርጡታላችሁ ማለት ነው። ከዛ እዚህ ጋር የተለያዩ አማራጮች ነው ያሉት። ፒክቸር የሚል አለ፣ ቀስቷን ብነኩ ደግሞ ከለሮችን ማግኘት ይቻላል። ለምሳሌ ሶሊድ ከለር ከፈለጋችሁ ሶሊድ ከለር የሚለውን ትነካላችሁ ማለት ነው። ከዛ የምታዩቸው የተለያዩ የከለር አይነቶች ይመጡላችኋል። ለምሳሌ እኔ ይሄኛውን ከፈለኩት መጥቼ እንደዚህ ክሊክ አደርግበታለሁ። ከዛ በዚህ መልክ ይቀይረዋል። ወጥተን አሁን ብንመለከተው ይሄን ይመስላል ማለት ነው። ስለዚህ እንዲህ ያደርጋችሁ የተለያዩ ከለሮችን መጠቀም ይቻላል። በተመሳሳይ ደግሞ ስላይድ ሾውን መጠቀም ትችላላችሁ። ስላይድ ሾው ደግሞ ምንድን ነው? በራሱ ጊዜ በየሆነ ኢንተርቫል ውስጥ እየቀያየረላችሁ ይሄዳል ማለት ነው። ለምሳሌ ይሄኛው ገባ፣ ቀጥሎ ደግሞ ራሱ ሰዓት እየቆጠረ እየቀያየረላችሁ ይሄዳል። ስላይድ ሾው እሱኛው ነው። እንደዚሁም ደግሞ ቋሚ አንድ ፒክቸር ብቻ መጠቀም ከፈለጋችሁ እዚች ጋር ትመጡና ፒክቸር የሚለውን ትመርጣላችሁ። ከዛ እዚህ ጋር የተለያዩ ፒክቸሮች ይመጡላችኋል ማለት ነው። እንደዚሁም ደግሞ ከነዚህ በተጨማሪ አሁን እዚህ ጋር ካሉት በተጨማሪ ማምጣት ከፈለጋችሁ ብሮዘራችሁ ጋር ትሄዳላችሁ። እዚህ ጋር ብሮዝ የሚል አለ፣ እሱን ስነኩት ቀጥታ ወደ ኮምፒውተራችሁ ውስጥ ይወስዳችኋል። እኔ አሁን ዳውንሎድ ካደረኩት ውስጥ የአንበሳውን ነው መጠቀም የፈለግኩት። ስለዚህ እንደዚህ ክሊክ አደረግና አመርጠዋለሁ። ከዛ በኋላ ቹዝ ፒክቸር የሚለውን መምረጥ ትችላለሁ። ቅድም ስላረኩት አሁን እዚህ ጋር እንደምታዩት ገብቶ ነበረ። ከዚህ ጋር መጠቀም ትችላላችሁ ማለት ነው። እንደምታዩት ገብቷል። እዚህ ጋር ደግሞ ፊል የሚለው ጋር ትመጡና የተለያዩ አማራጮች አሉ። ሴንተር ላይ እንዲሁም ማድረግ ይቻላል። ጥግ እንዲይዝ ማድረግ ይቻላል። ፊት ማድረግ እንደዚሁ ፊል ማድረግ ይቻላል። ፊል ብታረጉት የተሻለ ነው። ፊል ካደረጋችሁት ሙሉ በሙሉ ስክሪናችሁን ስለሚሸፍንላችሁ ማለት ነው። ከዛ በዚህ መልክ ያስቀምጥላችኋል። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። እዚህ ኢንድ ስክሪን ላይ የምትመለከቷቸውም የተለያዩ ቪዲዮዎች አሉ። እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።